ሰላም ጤና ይስጥልን እንዴት ናችሁ? ዮናስ ነኝ። በዛሬው ቪዲዮ የማሳያችሁ ሲአርቲ ቲቪዎችን የስክሪን ችግር እንዴት አድርገን ማስተካከል እንደምንችል ነው። እዚህ ጋር 21 ኢንች ኤልጂ ቲቪ ነው፣ ሲአርቲ ቲቪ ነው። ካቶድ ሬ ቲዩብ ማለት ከኋላ ሾጣጣዎቹ ቲቪዎች ናቸው። ስለዚህ እዚህ ጋር አሁን የሚታያችሁ ከሆነ ስክሪኑ ላይ ከላይ በኩል መስመር ሰርቷል፣ ቻናል እስከሚለው በላይ ማለት ነው። እና ምስሎቹን እየቆራረጠ ስለሚያስቸግር እንዴት አድርገን እንደምናስተካክል ነው ማሳያችሁ። ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ በሳምንት 2 ቀናት የምንለቃቸውን የተለያዩ የስማርት ስልክ የሳተላይት ዲሽ መረጃዎችን፣ ኤሌክትሮኒክስ ጥገናና እንዲሁም የሞባይልና የኮምፒውተር መረጃዎችን የጥገና ቪዲዮዎችን መከታተል ትችላላችሁ። ሰብስክራይብ በማድረግ ቤተሰብ እንሆናለን። ቲቪውን ከሶኬት ላይ ከነቀልን በኋላ እንፈታለን። ከዛ በኋላ ቦርዱን እናወጣለን ማለት ነው። ከዛ የመጀመሪያው ስራችን የሚሆነው አሁን እዚህ ቲቪ ላይ የስክሪን ችግር ነው። ነገር ግን እግረ መንገዴን አንድ ነገር ልንገራችሁ። መጀመሪያ ቲቪውን ሰክተን ፓወር የማይመጣ ከሆነ የመጀመሪያው ስራችን የሚሆነው ፓወር ሰፕላይ ጋር ነው ቼክ የምናደርገው። ፊውዝ እንደተቃጠለ ቼክ እናደርጋለን። ፊውዝ ካልተቃጠለ ወደ ብሪጅ ቀጥለን ወደ ፓወር አይሲ እንሄዳለን ማለት ነው። ነገር ግን እዚህ ቲቪ ላይ ቲቪው ሙሉ ለሙሉ ይሰራል፣ ስክሪኑ ብቻ ነው የሚቆርጠው። ስለዚህ ምን እናደርጋለን? ሃይ ቴንሽን አካባቢ የሚገኙ ኬብሎችን መጀመሪያ ከነቀልን በኋላ ሃይ ቴንሽን አካባቢ ቼክ እናደርጋለን ማለት ነው። ሃይ ቴንሽን እምላችሁ ቀይ ክር ያለበት ወፍራሙ ከስክሪን ጋር የሚገናኘው ነው። ስለዚህ ሾክ ሊያደርግ ስለሚችል ረዘም ባለ መፍቻ ነው ከላይ ስታላቁ ከስክሪኑ ላይ ሾክ ያደርጋል። ዲስቻርጅ ማድረግ አለብን ማለት ነው። እዚህ ቦርዱ ላይ የምታዩት በጥቁር ያለው ጥቁር የተቀባው የኃይለኛ ቮልቴጅ ያለበት ቦታ ነው ማለት ኤሲ ያለበት ቦታ ስለሆነ እሱ ጋር ጥንቃቄ ማድረግ አለባችሁ። ካፖች ስቶር አድርገው ሾክ ሊያደርግ ስለሚችል እነሱን ዲስቻርጅ ማድረግ አለብን ማለት ነው። ከዛ በኋላ ምን አለ ከሂት ሲንኩ ጋር እዚህ ጋር የሚታያችሁ ሲንከሩ አካባቢ ካፕ አለ። ያ ካፓስተር ምንድነው? ኤሌክትሮላይቲክ ካፓስተር ይባላል። 100 ማይክሮፋራድ 35 ቮልት ኤሌክትሮላይቲክ ካፓስተር ነው፣ ፖላሪቲ ያለው ማለት ነው። ስለዚህ የሱ ችግር ነው እንደዚህ አይነት ፕሮብሌም የሚያመጣው ስክሪን ላይ የሚቆርጥብን የሱ ችግር ነው። ነገር ግን ሙሉ ለሙሉ ቨርቲካል ወይ ሆሪዞንታል ከቆረጠ መጀመሪያ ቼክ የምናደርገው ሃይ ቴንሽን፣ ከዛ በኋላ ቨርቲካል ወይም ሆሪዞንታል አይሲ ቼክ እናደርጋለን፣ ወይም ቨርቲካል ወይ ሆሪዞንታል ትራንዚስተር ቼክ እናደርጋለን ማለት ነው። ነገር ያ ማለት ምንድነው? ምንም ምስል የማያሳይ ቨርቲካል ወይም ሆሪዞንታል የቆረጠ ከሆነ ብቻ ነው እኛን ቼክ የምናደርገው። እዚህ ጋር ካፓስተሩን እንቀይራለን ማለት ነው። 100 ማይክሮፋራድ 35 ቮልት ነው። በ220 ማይክሮፋራድ 35 ቮልት ብንቀይረውም ጥሩ አምፔር ይሆናል ማለት ፓወርፉል ይሆናል። ካገኛችሁ በሱ ትቀይራላችሁ፣ ካጣችሁ ደግሞ በራሱ በቁጥሩ መቀየር ትችላላችሁ። ከዚህ በኋላ በሚኖሩን ቪዲዮዎች የተለያዩ የጥገና ቪዲዮዎችን ለእናንተ መልቀቅ እንጀምራለን። ስለዚህ ሰብስክራይብ ያላደርጋችሁ ሰብስክራይብ አድርጉ መልእክታችን ነው። ይሄ የሚታያችሁ ከሆነ 35 ቮልት 100 ማይክሮፋራድ ኤሌክትሮላይቲክ ካፓስተር ነው። ስለዚህ እሱን እንቀይራለን በራሱ ወይም ደግሞ በ220 ማይክሮፋራድ 35 ቮልት ካፕ በሱ እንቀይራለን ማለት ነው። ካፓስተሮቹን ኤሌክትሮኒክስ ቤት ማግኘት ትችላላችሁ። አንዷ ፒስ 20 ብር ነች። ስለዚህ የትም መሄድ ሳይጠበቅባችሁ በቤታችሁ ማስተካከል ትችላላችሁ ማለት ነው። ሶልደር ስናደርግ ፖላሪቲውን ማየት አለብን። ካፓስተር ላይ ፖላሪቲ አለ። ኤሌክትሮላይቲክ ካፓስተር ያውኖቹ አይነት ካፖች ላይ ፖላሪቲ አለ። በነጭ መስመር ስትራይፕ ያለበት ማይነስ ነው ወይም ኔጌቲቭ ነው። ስለዚህ ቦርዱ ላይም ስትራይፕ የተቀባው ኔጌቲቭ ነው ማለት ነው። ስለዚህ ስታገናኙ ፖላሪቲውን ቼክ ማድረግ አለባችሁ፣ ማቀያየር የለባችሁም። ሌሎቹ ፖሊፊልም እና ሌሎች ካፖች ፖሊፊልም ኦር ደግሞ ሌላ አይነት ካፓስተሮች እንትን ነው ፖላሪቲ የላቸውም። እነኚህ ኤሌክትሮላይቲክ ፖላሪቲ ያላቸው
ሴራሚክ ካፕ እና ፖሊፊልም ካፖች ፖላሪቲ የላቸውም ማለት ነው። ስለዚህ በፈለገን አይነት ፖዚሽን መግጠም እንችላለን። ኤሌክትሮላይቲክ ላይ ግን ፖላሪቲ ስላለው ጥንቃቄ ማድረግ አለባችሁ። ኦኬ ከዛ በኋላ እግሮቹን እናሳጥራለን። ከሌላ ቦታ ጋር ሾርት እንዳያደርግብን እግሮቹን እናሳጥራለን። ስትበይዱ ከሌላ እግሮች ጋር እንዳልተገናኘ ቼክ ማድረግ አለባችሁ፣ ሾርት እንዳያደርግብን ማለት ነው። ስለዚህ በጥንቃቄ ነው ሲበየድ። ከዛ በኋላ ቦርዱን እናስገባለን። የነቀልናቸውን ኬብሎች እንሰካለን። እዚህ ጋር አሁን የስፒከር ሌፍት እና ራይት ስፒከር ኬብል ናቸው፣ እነሱን እንሰካለን ማለት ነው። ከዛ አውዲዮ ጃካችንን እናስተካክላለን። አውዲዮ ጃኩን ከሰካን በኋላ ቼክ እናደርጋለን ማለት ነው። አውዲዮ ጃኩን እንደሚታያችሁ ከሆነ አሁን ምስሉን ምንም አይቆራረጥም፣ በትክክል ነው እያሳየ ያለው። ስለዚህ እናንተም በቤታችሁ የሚገኙ እንደዚህ የተበላሹ ቲቪዎችን በቀላሉ ማቴሪያሉን በማየት በመግዛት መጠገን ትችላላችሁ። በቀጣይ በሌላ ቪዲዮ አገኛችኋለሁ። እስከዛም መልካም ሳምንት ብያለሁ። ደህና ሁኑ።